ሰላም ጤና ይስጥልኝ ሊና ነኝ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ በሰሞኑ በጣም ብዙ ዩቲዩበሮች የሻማ አሰራር ያሳዩ ነበር ለክ ነቲያ ነፋሲ ነቲጂ ይቅርታ ስማችሁን የረሳችሁ ካላችሁ ካለው ስማችሁን የረሳሁት ካለው ይቅርታ በዚያ አጋጣሚ እና እኔም እስኪ ቆይ ለመጀመሪያ ጊዜ ነው ሰራ ለመጀመሪያ ጊዜ እንደዚህ አይነት ነገር ስሞክርና አንደኛው ልክ እንደ ቲያ እንዲሆንልኝ ቲያን እንዲያሷን የዲአይዋይ ስራ በጣም ስለማደግ በሷ በመነሳሳት በሳይንስ ፋይ በመሆን ይህ ሽታ የኔ ኢሴንሻል ወይ የላቨንደር ነው ያደረኩትኝ እንደሷ እንዲሆንልኝ ብዬ እንደዛ ሞክሬያለሁኝ። ሌላው ደግሞ ፋሲል በጣም ነው የምወዳት። ፋሲል እንደዚህ የሻማ ሳይታ ነበር። እሷ ደግሞ ያው ዳንቴል ስለምሰራ ክሮች፣ ቀለማት ምናምን እንደምትወድ ስለማቅ እሷንም እንዲያስታውሰኝ ብዬ እንደ ማስታወሻ ነው እንዲሰራት እና እናንተም ከወደዳችሁት ነገሩ በከለር ሰርቻለሁም። ሌላውን ደግሞ አንድ ጓደኛ አለች ኢፖዚ ትባላለች። ዩቲዩበር አይደለችም በርግጥ፣ ግን ዲኮር ማድረግ እንደዚህ ዩቲዩብ ላይ እንድትመጣ በጣም ነው የምፈልገው፣ ግን እሷ ፈቃደኛ አይደለችም። እና እንዲህ ቤት ውስጥ የሚሰራ እንደዚህ ዲኮር ማድረግ በጣም ጎበዝ ናት። እና ያው ጓደኛዬም ስለምወዳት እሷንም እሷን እንዲያስታውሰኝ ልክ እንደ እሷ በቻልኩት ያህል ዲኮር ለማድረግ ሞክሬያለሁኝ። እንግዲህ እስኪ እናንተም ይሁንና ፍረዱ። ቪዲዮውን ከወደዳችሁት ላይክ፣ ኮሜንት እንዲሁም ቻናሌን ሰብስክራይብ ማድረግ አትርሱ። እስኪ ስሰራ እንዴት ነው? በእውነቱ ሻማ መስራት በጣም ነው የሚያደክመው፣ በጣም ትዕግስት ይጠይቃል እና በጣም እየገረመኝ ነበረ። እንግዲህ ዲኮር ያልኩበትን መንገድ ከወደዳችሁት ንገሩኝ። ለዛሬ ግን እኔ እዚህ ጋር በቃሁኝ። ከእናንተ ጋር በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ቻው።